ማክሰኞ ድንገት የተጀመረው የርስ በርስ ግጭት ወደ አጠቃላይ ቀውስ ተሻግሯል። በህዋት አገዛዝ በተከተለው ብሔር ተኮር መዋቅር ምክንያት ውዝግብ ተለይቶት የማያውቀው የጉራጌ ማህበረሰብ በማንነት ጥያቄ ሰበብ ወደ ከፋ የርስ በርስ ግጭት ያመራል የሚለው ስጋት እየተሰማ ነው። የክልል መዋቅር ይገባናል የሚል የመብት ጥያቄም ከሰሞኑ ግጭት ጋር በተያያዘ እየተነሳ መሆኑን የኢሳት ምንጮች ገልጸዋል። የቀቤና ማህበረሰብ የጉራጌ ተወላጆች ከአካባቢው ይውጡ በሚል በመለስተኛ ውዝግብ የተጀመረው ግጭት የሶስት ሰዎችን ህይወት ማጥፋቱ ታውቋል። ትናንት የተገደለው ወጣት ቀብር ለማስፈጸም የወጣው የወልቂጤ ነዋሪ በአገዛዙ ላይ ተቃውሞ ማሰማቱን የደረሰን መረጃ ያመለክታል። ትናንት ሌሊት የመከላከያ ሰራዊት አባላትና የፌዴራል ፖሊሶች ቤት ለቤት ሲያስሱ ማደራቸው ታውቋል። በተለይም ወጣቶች ላይ ያነጣጠረ አፈሳ በማድረግ በመቶዎች የሚቆጠሩትን ማሰራቸው ተገልጿል። ዛሬም አፈሳ ሲካሄድ እንደነበረ ለማወቅ ተችሏል። በአገዛዙ ታጣቂዎች በተወረረችው ወልቂጤ ነዋሪው ዛሬ በፈጸመው የቀብር ስነ ስርዓት ላይ ተቃውሞውን በማሰማት የኢትዮጵያ ህዝብ ለስርዓት ለውጥ እንዲነሳ የሚጠይቅ መፈክሮችን ሲያሰማ ነበር ተብሏል። በቀብር ስነ ስርዓቱ ላይ ከታጣቂዎቹ ጋር ግጭት ተፈጥሮ በርካታ ሰዎች መጎዳታቸው ታውቋል። ከማክሰኞ ጀምሮ ወደ ወልቂጤ የሚወስዱ መንገዶች በመዘጋታቸው ተሽከርካሪዎች ከከተማዋ መውጫ በተለያዩ መስመሮች መቆም ግዴታቸው ሆኖ ለሶስተኛ ቀናቸውን ይዘዋል። የጉራጌ ተወላጆች መኖሪያ ቤቶች ተመርጠው መቃጠላቸውንም ለኢሳት ቃለ መጠየቅ የሰጡ ነዋሪዎች ገልጸዋል። ባለፉት ሶስት ቀናት በትንሹ 30 ቤቶች ተቃጥለዋል። ነዋሪው በቁጣ የመንግስት መስሪያ ቤቶች ላይ ጥቃት መሰንዘሩንም የደረሰን መረጃ ያመለክታል። ከአራት በላይ ተሽከርካሪዎች በእሳት ተያይዘው መውደማቸውን የተገለጸ ሲሆን የመንግስት ንብረቶች ላይ የሚደረገው ጥቃት እየተጠናከረ መምጣቱም ታውቋል። በሌላ በኩል የጉራጌ ወጣቶች እየደረሰባቸው ያለውን ጥቃት ለኢትዮጵያ ህዝብና ለዓለም አቀፍ ማህበረሰብ ለማሳወቅ በሚል የፊታችን ቅዳሜ የተቃውሞ ሰልፍ መጥራታቸውን አስታውቀዋል። ዘርማ በሚል የሚጠሩት የጉራጌ ወጣቶች ቅዳሜ የጠሩትን የተቃውሞ ሰልፍ በመላው ዓለም ያሉ ኢትዮጵያውያኖች እንዲደግፉትና ድምጻቸውን እንዲያሰሙ ጥሪ በማድረግ ጠይቀዋል። ይህ በእንዲህ እንዳለም የሲዳማ ብሔረሰብ የዘመን መለወጫ በዓል ፍቼ ጨምበላላን ከማክበሩ ጋር ተያይዞ የተነሳው ሁከትና ብጥብጥ ዛሬም በተወሰኑ የከተማዋ አካባቢዎች መከሰቱን የደረሰን መረጃ አመልክቷል። የሲዳማ ዞን የክልል መዋቅር ይሰጠው በሚል ጥያቄ የተጀመረው ተቃውሞን ለፖለቲካ ፍጆታ ባዋሉ አንዳንድ ግለሰቦች ጠብጫሪነት የተነሳው ግጭት ብሔር ተኮር ጥቃት እንዲፈጸም ማድረጉን የተገለጸ ሲሆን ሱቆችና መደብሮች እንዲዘረፉ ማድረጉንም ለማወቅ ተችሏል። የሲዳማ ዞን አስተዳደርና የሐዋሳ ከተማ ከንቲባ መኖሪያ ቤቶች ለማጥቃት የተደረገው ሙከራ ጋር በተያያዘ 30 ሰዎች መታሰራቸው ታውቋል። የሐዋሳ ቄራ ድርጅት በግጭቱ ምክንያት ስራ በማቆሙ በዛሬው ዕለት በሐዋሳ ስጋ አቅርቦት እንዳልነበረ የኢሳት ምንጮች ካደረሱን መረጃ ለማወቅ ተችሏል።